አንዱ ሰውዬ በደርግ ዘመን እሾማለው እሸለማለው ብለው ለልጆቻቸው ስም ሲያወጡ ለአንዱ አብዮቱ ለአንዱ መንግስቱ ለአንዱ ደርጉ ብለውት ነበር እና የእሳቸው ስም በለጠ ነው እና አብዮቱ በለጠ መንግስቱ በለጠ ደርጉ በለጠ ነበር የልጆቻቸው ስም ኢህአዲግ ሲገባ ይሄ ነገር ያሳሰረኝ ሆናል ብለው የልጆቻቸውን ስም ለማስቀየር ወደ ቀበሌ እየሄዱ እንዳለ አንድ ሰው እያገኟቸውና እና ነው በለጠ ምን ነው ወዴት ነው እንደው ሾማለሁ ስም አውጥቼ አሁን ያው እነዚህ አዲጎች ገብተዋል ስለዚህ እንዳያስጠይቀን ብዬ የልጆቼን ስም ለማስቀየር ነው የሚሄደው ምን የሶስቱን ስም ማስቀየረ ያንተ ራስን መቀየር ነው እንጂ ምን ብዬ በለጠ የሚለውን ቀለጠ በለው ደርጉ ሶስት ልጆቿን ይዛ ወደ ሆስፒታል ና ዶክተሩ ጋር ያው የህክምና ምርመራ ለማድረግ ነው ዶክተሩ ቁጭ ብሏል እሺ ልጆችሽ እድሜያቸውን ትነግሪ ይሄኛው አራት አመቱ ነው ኦኬ አራት አመቱ ይሄኛው ይሄኛው ሶስት አመቱ ነው በጣም ጥሩ ትንሹ ትንሹ አንድ አመቱ ነው ሀ አንድ አመቱ ስ ምናምን ሲላት አይ አባታቸው እንኳን ከሞተ ሁለት አመት ሆኖታል እንዴት የተሳሳት መሰለኝ ትንሹ ልጅ እኮ አንድ አመቱ ነው ብለሽ እኮ እሱ አንድ አመቱ ይሄኛው ሶስት ይሄኛው አራት እኮ ባለቤትሽ ከሞተ ሁለት አመት ሆነው አልሽ ይመስል ይህ ደግሞ ምንድ ዶክተር ደግሞ ዝም መብለ ጥቀልዳለ ታዲ ሱ ነው እንጂ የሞተው ነው ይ ማረሚያ ቤት ውስጥ ነው ሁልጊዜ እዛ ማረሚያ ቤት ውስጥ ያው በየአመቱ ምህረት እየተደረገላቸው ታራሚዎች ይወጣሉ እዛው እስር ቤት ውስጥ በሚያሳዩት ጥሩ ባህሪ ወንጀላቸው ብዙ ያልከፋ ሲሆን በአመቱ መጀመሪያ ላይ አዲስ አመት ሲገባ ለታራሚዎቹ ምህረት ተደርጎ ይወጣሉ እና እንዲሁ ስለ ታራሚዎቹ እየተነጋገሩ ነው ሎዚ ማን ነበር የሚባለው ለሚ ለሚባል ታራሚ ሎሱ ታራሚ ለምን ምህረት አይደረግለትም ሎሱ ሎዚ ለተክሉ ሎሚ ይባል በአለግ ሌባ ሰርቆ ኮ ነእየገባ ከ ታድያ ቢሰርቂስሎ ምህረት ይደረግለት ሎጂ ከፍ ንጂ ኮነ ተያዘ ለሰረቀወስ ነገር አውቃሃል እንዴ አቃልው እንጂ ዚ ለወሰደ ገንዘብ ለዓምስት 0ቶ ብር ሰረቀ ተብሎ ማደል እንዲ የገባ እዚ እና እናለሱ እንዴት ምህረት ይደረግለታል አሁን በቀዶ ማደል እንደ የገባ ለአምስት 0 ብር ቢሰርቅ ታዲያ ኮ ሰርቆ ኮ በኦንድን የገዛበት እና ታዲያ በምህረት ይለቀቅነው ሙ ታዲያ ዝኮሉ መዓታዊ ሌባ ነው አዋሽና ጊቤ ቁጭ ብለው ጫት እየቃሙ ነው እነዚህ ወንዞቹ ማለት ነው እና ቁጭ ብለው እየቃሙ ሁለቴ መታ መታ አደረጉ ና ልሉ ላይ አዋሽ ይገርማል እኔ ጊቤ አንድ ጊቤ ሁለት ጊቤ ሶስት እየተባለ እንደዛ ግድብ ሲሰራልኝ ያልተጮህልኝን ዛሬ ለአባይ ሰው ሁሉ እንደዚህ ይጮህለታል እሺ ይቅርን ያለው ጊቤ አንተ አዋሽ አንዴ ለላይኛው አግሮ አንዴ ለታችኛው አግሮ አንዴ ለመካከለኛው አግሮ እያልክ እዚሁ ሀገር ውስጥ ቤት ለቤት ስንት ነገር እያደረክ እዚሁ ከቤት ሳትወጣ ብዙ ነገር እያደረክ እንደው ለአንተ ያልተጮህል ለአባይ እንዲጮህለታል ሲለው አዋሽ ድሮም እኮ እናትና አባትም ቢሆን ዱርዬ ልጅ ነው የሚወዱት